በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የሉል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በሉል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ አደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ከዚህ በፊት ግለ ወሲብ በወንዶችና በሴቶች ላይ ችግሩና መፍትሄው በመጽሐፍ ቅዱስ እይታስ እንዴት ነው የሚታየው የሚለውን ከዚህ በፊት በተማማርነው ትምህርታችን ላይ አንድ ወንድማችን ይህንን ግለ ወሲብ ወይም ደግሞ ሴጋ የፈጸመ ሰው በተክሊል ማግባት ይፈቀድለታል ወይንስ ደግሞ አይፈቀድለትም የሚል ጥያቄ ጠይቆላልና ግለ ወሲብ የፈጸመ ሰው በተክሊል ማግባት ይችላል ወይ የሚለውን ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ግለ ወሲብ ወይም ደግሞ ሴጋ ወይም ደግሞ በፈረንጆች ቋንቋ ማስተርቤሽን የፈጸመ ሰው በተክሊል ማግባት ይችላል የሚለውን ስንመለከት አስቀድመን ስለ ግለ ወሲብ በጥቂቱ ማወቅ ያስፈልጋልና በጥቂቱ እንማማራለን። ይህንን የምንማማረው ግን ይህንን ተግባር ያላከናወኑ ያልፈጸሙ ሰዎች እንዲፈጽሙ ሳይሆን ይህ ተግባር ወደ እነርሱ ሲመጣ እንዳይፈጽሙ እንዲጠነቀቁ ያህል ነው። እንግዲህ በሰው ልጆች ሕይወት ጥንታዊ ኃጢአት ከሆነው አንዱ ይህ ግለ ወሲብ ነው። ግለ ወሲብ በሰው ልጆች ዘንድ መቼ እንደተጀመረ ጥንታዊው የታሪክ ዳራውን ስንመለከት ጀማሪዎቹ ሮማዎች ናቸው። ዘመኑም ታዲያ ከክርስቶስ ልደት በፊት በአራት ሺህ ዓመተ ዓለም ገደማ ነው። ግለ ወሲብ በሮማ ኤምፓየር በዓለም ላይ እጅጉን እንደተስፋፋ የታሪክ መዛግብት ይነግሩናል። በሮማ ወይም ደግሞ ከሮማ በመቀጠልም ደግሞ ግብጾች ከክርስቶስ ልደት በፊት በ3000 ዓመተ ዓለም እንደጀመሩም ተመዝግቦ እናገኛለን ማለት ነው። እንግዲህ ጥንታውያን ሮማዎች እንደዚሁም ደግሞ ግብጾች ግለ ወሲብን ከማህበራዊ እድገታቸው ጋር በማያያዝ ለፍትወት ማብረጃና ለወሊድ መቆጣጠሪያ ይጠቀሙበት እንደነበረ በተለያዩ መጽሐፍቶች ላይ ተጽፎ እናገኛለን። ይህንን ያወቀው ቅዱስ ጳውሎስ ታዲያ ለሮም ለሚኖሩ ክርስቲያኖች እንዲማሩበት እንዲሁም ደግሞ እንዲጠነቀቁበት በጻፈላቸው በሮሜ መልእክቱ ላይ በሮሜ ምዕራፍ 1 ቁጥር 26 እስከ 27 ላይ ስንመለከት ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ፣ ወንዶቹ ደግሞ ለባህሪያቸው የሚገባውን ሴቶችን ትተው እርስ በርሳቸው በፍቶታቸው ተቃጠሉ በማለት ጽፎላቸዋል ማለት ነው። እንግዲህ ልብ ካልን ቅዱስ ጳውሎስ ይህንን መልእክት የጻፈው ከጥንት ጀምሮ በሮም ግለ ወሲብና ግብረ ሰዶም ስለተስፋፋ ክርስቲያኖች ከዚህ ድርጊታቸው እንዲታቀቡ ለማሳሰብ እንደሆነ ግልጽ ነው ማለት ነው። ታዲያ አጋንንት ግለ ወሲብን ገና የሰው ልጆች ተፈጥረው በአግባቡ መብዛት ባልጀመሩበት ዘመን ነው ወደ ሕይወታቸው ያሰረጸው። በዚህ መልኩ ሰይጣን ያመጣውን ለሰዎች ያስለመደውን ግለ ወሲብ በዘመናችንም በማስፋፋት ዛሬ ላይ አድርሶታል። ብዙዎችም እየተሰቃዩበት ነው ያሉት ማለት ነው። ለዚህ ነው ይህንን ማስተምሮ መማማር ያስፈልገው። ግለ ወሲብ ማለት ተፈጥሯችን ባልሆነ መልኩና መንገድ እርካታን ለማግኘት የምንጠቀምበት የሰይጣን ወጥመድ ነው። ድርጊቱ እንዴት ነው ካለን ደግሞ ድርጊቱ የራስን አካል በራስ አካል ወይም ደግሞ እጅ ወይም ደግሞ ቁስ ማርካት ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ግለ ወሲብ በወንዶችም በሴቶችም ላይ ይጸናል።
ይህ ግሎሲ በሁለት መንገድ ወደኛ ሊመጣ ይችላል። የሚመጣበትን መንገድ ካወቀን ደግሞ እንዳይመጣብን አስቀድመን እንድንጠነቀቅ ይረዳናል እና ይህንን ማወቅ ያስፈልጋል። በሁለት መንገድ ይመጣብናል። አንደኛው በርኩሳት መናፍስ እንደ አይነ ጥላላ እንደ ዝሙት መንፈስ ባሉ ርኩሳን መናፍስ ወደኛ ሊመጣ ይችላል። ሁለተኛው ደግሞ በምናያቸው ፊልሞች፣ በምናነባቸው መጽሐፍቶች፣ በምናነባቸው መጽሔቶች እንደዚሁም ደግሞ በዘልማድ ከምናደርጋቸው ትዕይንቶች የተነሳ በእነዚህ በሁለት መንገዶች ወደኛ ይመጣል ማለት ነው። ታዲያ የሚመጣበትን መንገድ ካወቅን ዘንዳ ዳግም ወደዚህ ኃጢአት ላንመለስ እንደዚሁም ደግሞ በእንደዚህ መንገድ እኛ ሊፈትነን ገና ወደዚህ ኃጢአት ያልገባንም ሰዎች ደግሞ ወደ እኛ መጥቶ እንዳይበጥብጠን ሕይወታችንን እንዳናገው አስቀድመን ልንጠነቀቅ ያስፈልጋል። እንዴት ነው የምንጠነቀቀው ካለን ደግሞ መጀመሪያ በምን ይመጣል? በርኩሳት መናፍስት ይመጣል ብለናል። እነዚህን እርኩሳት መናፍስት ደግሞ ወደ እኛ እንዳይመጡ የምናደርግበት መንገድ ምንድን ነው ካለን መጾም፣ መጸለይ፣ መስገድ፣ ወደ ፈጣሪ ማንባት ነው። እነዚህን አዘውትረን ልናደርግ ያስፈልጋል። በተጨማሪም ደግሞ ለራሳችን ጊዜ መስጠት አይገባም። ይህንን ስንል ግን ገዳማውያን አባቶቻችን መመልከት ያስፈልጋል። ገዳማውያን አባቶቻችን ስራቸው መጾም፣ ማልቀስ፣ ማንባት፣ መስገድ፣ መጸለይ ነው። ከዚህ ባሻገር ግን ድካም ሲሰማቸው ቁጭ ብለው ለራሳቸው ጊዜ አይሰጡም። ምንድን ነው የሚያደርጉት? በገዳሙ የሚሰሩ ስራዎችን ይሰራሉ። ከዛ ባሻገር ይጾማሉ። ከዛ ባሻገር ይጸልያሉ። ከዛ ባሻገር ይሰግዳሉ። ለራሳቸው የሚያስቡበት ጊዜ አይሰጡም። እኛ ግን ጊዜ ስለተረፈን፣ እኛ ግን የምናደርገው ነገር ስላጣን ቁጭ ስንል ሰይጣን ዲያብሎስ ይህንን ሀሳብ ወደ እኛ አይምሮ ያመጣዋል። በዚህም ይፈትነናል። ስለዚህ ለራሳችን ጊዜ ባለመስጠት ዓለማዊ ሥራዎቻችንን ከሠራን በኋላ ጥቂት ጊዜ ስናገኝ ወደ ፈጣሪ ማልቀስ፣ መጽሐፍ ቅዱስ ማንበብ፣ የጸሎት መጽሐፍቶችን ማንበብ፣ መስገድ፣ መጸለይ፣ እንደዚህ እያደረግን ወደ እኛ እንዳይመጡ ርኩሳት መናፍስትን ከእኛ ልናስወግድ ያስፈልጋል። ሁለተኛው ደግሞ በምናያቸው ፊልሞች፣ በምናነባቸው መጽሐፍቶች፣ መጽሔቶች፣ በዘልማድ ከተቃራኒ ጾታ ጋር በምናደርጋቸው ንክኪዎች ወደ እኛ ሊመጣ ይችላል ብለናል። ይህንንም ደግሞ ባለማድረግ ከዚህ ከሰይጣን ዲያብሎስ ወጥመድ መላቀቅ እንችላለን። አስተውሉ። በምናያቸው ፊልሞች ምን አይነት ፊልሞችን የምናየው? ይህንን ልናስተካክል ይገባል። የምናነባቸው መጽሐፎችና መጽሔቶች ምን አይነቶች ናቸው? የምናነባቸው መጽሐፍቶች ምንድን ነው መሆን ያለባቸው? መንፈሳዊ መጽሐፍ ቅዱስን ማንበብ እንደዚሁም ደግሞ የሚጠቅሙንን መጽሐፍቶች ነው ልናነብ የሚገባን እንጂ ወደዚህ ስሜትን ቀስቃሽ ወደሆኑ መጽሔቶችን መጽሐፍቶች ጎራ ልንል አያስፈልግም። አስተውሉ። ግለ ወሲብ ከልጅነት እስከ ወጣት ባለ ዕድሜ ውስጥ የሚጠናወት አስከፊ ተግባር ነው። ልዩ ልክፍት ነው። ምክንያቱም ግለ ወሲብን ወንዶችም ሴቶችም ከለመዱት በቀላሉ ለመላቀቅ ይቸገራሉ። አስተውሉ። ለብዙዎች ግለ ወሲብን ከመተው ሺሻ ወይም ደግሞ ሌሎች ነገርን መተው ይቀላቸዋል። በጣም ከባድ የሆነ የሰይጣን ዲያብሎስ ፈተና ወጥመድ ነው። መንፈሳዊ ነን የሚሉትን በዚህ ችግር ክፉኛ ይጠቃሉ። ይህ ድርጊት እግዚአብሔር ቆርጦ ካልጣለልን በስተቀር አንዳንዶቹ በምክር በንስሐ በጸበል ለመተው ይቸገራሉ። አስተውሉ። ስለዚህ ሌላ ችግሩ ይህ ግለ ወሲብን በእጁ መፈጸም የጀመረ ሰው ምናልባት ትቶት ወደ ትዳር ዓለም ውስጥ ሲገባ ትልቅ ችግር ይገጥመዋል። ራስን በራስ ማወሰብ ለምዶ የተፈጥሮ የሆነው ሕጋዊ ሩካቤ እንኳን እምብዛም ላይ አስደስተው ይችላል። ይህ ግለ ወሲብ ጉዳቱ እጅግ ሰፊ ነው። ከእግዚአብሔር ጋር ያቆራርጠናል፣ ይለየናል። በኃጢአት ላይ ኃጢአትን ያስደራርበናል። ወደ ሌላ ሕይወትን ብንገባ ሕይወታችን ይህ ግለ ወሲብ አንዱ ችግር ዘርን ያለ አግባብ ያለ ቦታው ማፍሰስ ነው። ይህ ደግሞ በኃጢአት ላይ ኃጢአትን መጨመርና ራስን ማርከስ ነው። ስለዚህ እግዚአብሔር አምላካችን ከዚህ ክፉ ኃጢአት እርሱ ይሰውረን። ለዚህ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 26 ላይ ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ ብሎ የጻፈልን ማለት ነው። ይህንን ግለ ወሲብ በስፋት በሚገባ ከዚህ በፊት ስለተማማረን ዛሬ ወደ መጣንበት ርዕስ እንገባለን።
ከዚህ ፊት የተማማርነው ነው ደሃላ መልስ ብላችሁ መማማር ትችላላችሁ። እንግዲህ በወጣትነት ወራት ስላባላዘር ስራና ውጤት ለማወቅ ካለ ጉጉትና ለተቃራኒ ጾታ የሚኖር ዝንባሌ ከመጨመሩ የተነሳ ወንዶች የሚሆኑ ሴቶች የመራቢያ አካላቸውን በመነካካት ጾታዊ ስሜት እንዲሰማቸውና የስሜት እርካታ እንዲያገኙ ሆን ተብሎ የሚፈጸም ተግባር ሴጋ ወይም ደግሞ ግለ ወሲብ ወይም ደግሞ ማስተርቤሽን በመባል ይታወቃል ማለት ነው። የዛሬው ትምህርታችን አላማው ማስተርቤሽን የተባለውን የዝሙት አጥቀት የፈጸመ ሰው ተክሊል መፈጸም ይችላል ወይስ አይችልም የሚለውን ጥያቄ ለመመለስ ነው እንጂ ስለ ማስተርቤሽን በደንብ በሚገባ ደግመን ደጋግመን ለማወቅ አይደለም። እያወራን ያለነው ከወንድ ጋር በአካል ዝሙት ፈጽማ የማታውቅ ነገር ግን የዝሙትን ጣዕም ለማጣጣም ራሷን በራሷ ለማርካት ማስተርቤሽን የፈጸመች ኦርቶዶክሳዊት ሴት ወይም ደግሞ ከሴት ጋር በአካል ዝሙት ፈጽሞ የማያውቅ ነገር ግን የዝሙት ጣዕምን ለማጣጣም ራሱን በራሱ ለማርካት ሴጋ የፈጸመ ኦርቶዶክሳዊ ወንድ ተክሊል ገባቸዋል ወይንስ ደግሞ አይገባቸውም የሚለውን የምንማማረው ማለት ነው። አስተውል እግዚአብሔር ልጅ፣ እነዚህ የእግዚአብሔር ልጆች ከተቃራኒ ጾታ ጋር ምንም አይነት ግንኙነት ሳያደርጉ ለእንደዚህ አይነት የዝሙት ተግባር በመጋለጣቸው ከሚያነሷቸው ጥያቄዎች መካከል አንዱ ከወንድ ጋር በምንጣፍ አንድ አልሆንኩም፣ ነገር ግን ማስተርቤሽን ወይም ደግሞ ግለ ወሲብ ፈጽም ያለው ድንግል ልባል ይችላለሁ ወይ? ለደናግላን የሚፈጸም ስርዓተ ተክሊልስ ለእኔ ሊፈጽምልኝ ይችላለሁ የሚለው ዋነኛ ጥያቄያቸው ነው። በተደጋጋሚ የሚጠየቁ ጥያቄዎች ስለሆኑ ነው ዛሬ ይህንን ርዕስ ይዘን የመጣ ነው። ይህ ጥያቄ በራሱ ተገቢነት የሌለው ትህትና በማጣት ዲያብሎስ እየፈተነን መሆኑን ማስረጃ ነው። አንድ ኦርቶዶክሳዊ ከማንኛውም የዝሙት ተግባር ርቆ ከኖረ በኋላ ተክሊል ሊፈጸምለት ሲል እረ እኔ አይገባኝም በማለት ራሱን ዝቅ ያደርጋል። አስተውሉ። ከማንኛውም የዝሙት ተግባር ርቆ እንኳን ኖሮ ተክሊል ሊደረግለት ሲል በትህትና ራሱን ዝቅ ያደርጋል። እኔ ይህ ሊገባኝ አይችልም አይገባኝም ብሎ ማለት ነው። ከዚህ በተቃራኒ ግን ራስን በራስ የማርካት የዝሙት ኃጢአት ሲፈጽም የኖረ ሰው ተክሊል ይገባሃል ቢባል እንኳን እረ እኔ አይገባኝም ብሎ በተሰበረ ልብ ሊርቅ ሲገባው የማስተርቤሽን ኃጢአት የዝሙትን ተግባር ሲፈጽም ከኖረ በኋላ ተክሊል ይገባኛል ብሎ መጠየቅ ልባችን በፈጸምነው ኃጢአት አለመሰበሩን ማረጋገጫ ነው። በመሰረቱ እንዲህ አይነት ጥያቄ መጠየቁ በራሱ እየሰራን እየፈጸምን ባለነው ኃጢአት ልባችን ምንም ያህል ጸጸት እንዳልገባው ምንም አይነት ኃጢአት ወይም ደግሞ የጥፋተኝነት ስሜት እየተሰማን እንዳልሆነ ማረጋገጫ ነው። ስለዚህ አንዲት ሴት የኃጢአትን እርካታ የመራቢያ አካሏን በመነካካት እያረካች ከኖረች በኋላ እንዴት ባለ ድፍረት ነው ተክሊል ይገባኛል ብላ የምትጠይቀው? ይቺ ሴት ከወንድ የምታገኘውን የሩካቤ ስጋ ግንኙነት ከራሷ እያገኘች ከሆነ ከጋብቻ ውጪ ከወንድ ጋር ዝሙት ከሰሩት ሴቶች በምን ትለያለች? አስተውሉ፣ በምን ትለያለች? ምንም እንኳን ከወንድ ጋር በምንጣፍ አንድ ባትሆን በህሊናዋ ወንድ ከማሰብ አልፋ በፈቃዷ አፍ ማህፀኗን እየነካካች የዝሙትን ተግባር ስለፈጸመች ድንግል ተብላ አትጠራም። በዚህም ድንግልና ይጠፋል፣ በዚህም ንጽህና ይጠፋል፣ በዚህም ቅድስና ይጠፋል። ይህንን ክፉ ኃጢአት በመስራት ማለት ነው። በሉቃስ ወንጌል ላይ የሚገኝ አንድ ታሪክ አለ። እርሱን አንስተን እንማማራለን። ይህ ያው ታሪክ ከአባቱ ተለይቶ የኮበለለው ልጅ የህይወት ታሪክ ነው። ይህ ልጅ ከአባቱ ለመለየት መወሰኑ ስህተት መሆኑ ገብቶታል። ስለዚህ የሰራውን ስህተት ለማረም ሲነሳ ለመመለስ ሲወስን እንዲህ ብሎ ነው ያሰበው። በሉቃስ ወንጌል ምዕራፍ 15 ቁጥር 18 19 ስትመለከቱ እንዲህ ይላል፣ ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊት በደልኩ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞችህ እንዳንዱ አድርገኝ እለዋለሁ አለ። አስተውሉ፣ እዚህ ኃይለ ቃል ላይ ምን ያህል እንደተጸጸተ፣ ምን ያህል እኔ ልጁ ልባል አይገባኝም፣ ነገር ግን ከባሪያዎቹ ከሰራተኞቹ አንዱ እንዲያደርገኝ እለምነዋለሁ ብሎ እንደተነሳ፣ እኛም ዛሬ በሰራነው ኃጢአት ከተጸጸትን፣ ክፉኛ ካዘንን፣ መበደላችን ከገባን ይህ ስርዓት ሊፈጽምልኝ ይገባል ሳይሆን ይህ ስርዓት
ይፈጸምላችሁ ብንባል እንኳን አረኔ አይገባኝም ልንል ነው የሚያስፈልገን። እግዚአብሔር ቤተሰቦች፣ ይሄ ልጅ በአባቱ ላይ ማመፁ ኃጢአት መስራቱን ፈጽሞ እንደተጸጸተ የምንረዳው ወደፊት ልጅ ልባል አይገባኝም በሚለው ንግግሩ ነው። ወደ አባቱ ቤት ሊመለስ አስተውሉ፣ በማሰቡ ሲመለስ ስለ መብቱ እያሰብ አልነበረም። በልጅነት ክብር መጠራት እንደማይገባ አምኖ ወደ አባቱ ቤት የተመለሰው በአባቱ ቤት ከሚሰሩት ሙያተኞች መካከል እንዳንዱ ሆኖ በባርነት ለማገልገል ነበር እንጂ እንደ ቀድሞ በልጅነት ክብር ለመኖር አይደለም። እንደ ቀድሞ የመብት ጥያቄውን ለመጠየቅ አይደለም። ወደ አባቱ ቤት ሊመለስ ያሰበው ተጸጽቶ አንብቶ በባርነት ለማገልገል ነበረ። የሰራው ኃጢአት እጅጉን ገብቶት ከልቡ ስለተጸጸተ ነው። ግሎ ወሲብን ሲፈጸም የኖረ ሰው ኃጢአቱን አምኖ ወደ እግዚአብሔር ሲመለስ ድንግል ልባል የደናግል ስርዓት ሊፈጸምልኝ አይገባም በሚል የተሰበረ መንፈስ ነው እንጂ በይገባኛል ወይም ደግሞ ይደረግልኛል የሚል የትዕቢት ሐሳብ በልቡ ከያዘ መንፈሳዊ ኪሳራ ውስጥ የሚሆነው አስተውል። እግዚአብሔር ይተው። ስለዚህ ልክ እንደዚህ ልጅ አሁን እንደተመለከትነው ታሪክ ይገባኛል ወይ ሳይሆን አይገባኝም፣ እኔ ይህ ስርዓት አይገባኝም፣ አዎ ረክሻለሁ፣ አዎ በድያለሁ፣ አዎ ኃጢአት ሰርቻለሁ ልንል ያስፈልጋል። ከዚህ በተጨማሪ ደግሞ ማስተርቤሽን ከፈጸመ በኋላ በአካል ከተቃራኒ ጾታ ጋር ግንኙነት አላደረግኩም፣ ተክሊል መፈጸም ይፈቀድልኛል የሚል ጥያቄ በአእምሯቸው የሚፈጠረው ፍቅረ እግዚአብሔር ሲጎልብንና ራስ ወዳድ ስንሆን ነው። ምክንያቱም ይህንን ግለ ወሲብን የመሰለ ብዙ ህብረ ዝሙት እየፈጸምን ያሳስበን በደልነቱ ሳይሆን ተክሊል መፈጸም አለመፈጸም መሆኑ ነው። እንዲህ አይነት አስተሳሰብ የቤተ ፈታ አስተሳሰብ ይባላል። አስተውል እግዚአብሔር ይሰው። እኛ ከእግዚአብሔር ጋር መታረቃችን እኛ እግዚአብሔር አምላካችን ኃጢአታችንን ይቅር ማለቱ ሳይሆን ያሳስበን ተክሊል ማድረግ አለማድረጋችን፣ ይህንን ስርዓት መፈጸም አለመፈጸማችን ነው ያሳስበን እንጂ እግዚአብሔር አምላክ ቀድሞውኑ በደላችንን ይቅር ብሎን የሆነው የሚለው ስላሳሰበን፣ እንዲህ አይነት አስተሳሰብ ደግሞ የቤተ ፈታ አስተሳሰብ ይባላል። ቤተ ፈት የምትባለው ባል አግብታ እየኖረች ከጊዜ በኋላ ባሏን ፈታ የኮበለለች ሴት ናት። ከሄደችበትም ችግር ሲያጋጥማት የሚታያት ባሏን መበደሏ ሳይሆን ከባሏ ጋር በምትኖርበት ጊዜ የነበራት ምቾትና ክብር፣ ያ ነው የሚያሳስባት የነበረው። አባታችን አዳም ግን የቤተ ፈት ልማድ አላገኘውም ነበረ። ይህ ማለትን ማለት ነው ስንል ኃጢአት ሰርቶ ከገነት በተባረረው ጊዜ ፈጣሪን አስቀየምኩት እያለ ስለ በደሉ ያለቅስ ነበር እንጂ ከገነት ተድላ ደስታ ቀረብኝ እያለ አልተጸጸተም፣ አላለቀሰም፣ አላዘነም ነበረ። ያዘነው ፈጣሪን አሳዘንኩት፣ ፈጣሪን በደልኩት ብሎ ነው እንጂ ከገነት ደስታ ተድላ ተባረርኩ፣ ያ ቀረብኝ ብሎ አልነበረም። አስተውል እግዚአብሔር ይተወል። ልክ እንደዚህ ሁሉ ደግሞ ሰው በልዩ ልዩ የዝሙት ኃጢአት በተሰነካከለ ጊዜ ድንግል ነኝን ተክሊልስ ይገባኛልን እያለ ያጣውንና ያገኘውን እያሰበ ከመተከዝ ይልቅ አንተን ብቻ በደልኩ በፊትህም ክፉ አደረግኩ እያልን እንደ መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 51 ቁጥር 4 ላይ እንደመዘገበልን አንተን ብቻ በደልኩ በፊትህም ክፉን አደረግኩ ኃጢአቴን ይቅር በለኝ እያልን ኃጢአታችንን እያሰብን ብናለቅስ ንስሐ አዳምን እንመስለው ነበረ። እኛ ግን ዛሬ ይህንን ማድረግ ተስኖን እግዚአብሔርን ማሳዘናችን ሳይሆን ድንግል ነኝን ተክሊል ይገባኛልን የሚለው ስለሚያሳስበን በእውነት ከዚህ ክፉ ኃጢአት ከዚህ ክፉ ስራ ልንላቀቅ ያልቻልን ሰዎች አለን። ነገር ግን አንተን ብቻ በደልኩ እንበለው፣ በፊትህም ክፋትን አደረግን እንበለው። ኃጢአቱን እያሰበ ቢያለቅስ በንስሐ አዳምን መስሎታልና የቤተ ፈት ልማድ አላገኘውም ይባላል። አስተውል እግዚአብሔር ቤተሰቦች፣ ልናስተውል የሚገባን ግን ግለ ወሲብን እንደዚሁም ደግሞ ይህንን የመሰሉ የዝሙት ርኩሰት መንገዶችን የምናመልጠው በተቀደሰ ጋብቻ አማካኝነት ነው። ይህንን በተመለከተ ቅዱስ ጳውሎስ እንዲህ ይላል፣ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት ይላል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ
ዝሙትን ጠንቅብሎ ነው የጠራው። ምክንያቱም በወጣትነት ወራታችን ከዲያብሎስ ከሚወረወሩ ፍላጻዎች መካከል አንዱ የዝሙት ፍላጻ ነው። ይህንን ፍላጻ ለመመከት ጋብቻ መመከቻ ጋሻ መሆኑን ከገጽ ንባቡ እንረዳለን ማለት ነው። በእውነት ከሴት ጋር የኃጢአት ዓለም ወጥተን በተቀደሰ ጋብቻ ለመኖር ማሰባችን የሚመሰገን መንፈሳዊ ውሳኔ ቢሆንም እንኳን ጋብቻችንን ግን በትህትና በተሰበረ ልብ ልንፈጽም መዘጋጀት ይኖርብናል። አንዳንድ ሰዎች ማስተርቤሽን ሲፈጽሙ ከኖሩ በኋላ የንስሐ አባቴ ፈቅዶልኛል በማለት ተክሊል ለመፈጸም ሲዳፈሩ እንመለከታለን። እነዚህ ሰዎች ስለ ማስተርቤሽን በጥልቀት ለንስሐ አባታቸው ሳይናገሩ በስጋ ብቻ ድንግል መሆናቸውን አግልተው በማምታታት በማድበስበስ ኑዛዜ ፈጽመው ወደ ተክሊል ለመምጣት የሚያደርጉት ጥረት ለማዓት ካልሆነ የበረከት መንገድ አለመሆኑ ግልጽ ጉዳይ ነውና መጠንቀቅ ያስፈልጋል። እንዲህ አታለን ለካህናት አባቶቻችን በግልጽ እንኳን ሳንናዘዝ በስርዓተ ተክሊል አግብተን የምንገባ እንኳን ከሆነ ትዳራችን የተባረከ አይሆንም። እግዚአብሔር ቤተሰቦች፣ ስለዚህ ልንጠነቀቅ ያስፈልጋል። ከድፍረት የሚገኝ ምንም አይነት መንፈሳዊ በረከት የለም። ድፍረት መንፈሳዊ ኪሳራን ያስከትላል። ለዚህ ነው ቅዱስ ዳዊት እንዲህ አለው፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ ያለው መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 19 ቁጥር 13 ላይ ማለት ነው። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ ነው ያለው። ዛሬም የድፍረት ኃጢአት እንዳይገዛን እግዚአብሔር አምላክ ይጠብቀን። በእውነት ግንዛቤ ሳይኖራቸው ቀርቶ ተክሊል ፈጽሜ ተክሊል ፈጽም እንኳን ቢሉን ራሳችንን ዝቅ በማድረግ አይገባኝም ልንል ያስፈልጋል እንጂ አዎ ይገባኛል ብለን ልንሄድ አይገባም። እግዚአብሔር ቤተሰቦች፣ ስለዚህ ይህንን በሚገባ ልናውቅ ያስፈልጋል። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ ልንል ያስፈልጋት ነው። ስለዚህ በፍጹም ትህትና ሆነን ስለሚፈጽምልን ስርዓት ሳይሆን እግዚአብሔር አምላካችንን ስለበደል ነው አንተን ብቻ በደልኩ ብለን ወደ ፈጣሪ ልናልክስ ልናነብ ያስፈልጋል። ከፈጣሪ ይቅርታ ልናገኝ ያስፈልጋል። እግዚአብሔር ያንን ክፉ ኃጢአት በመፈጸማችን ብቻ ድንግልናችን ይጠፋል፣ ቅድስናችን ይጠፋል፣ ንጽህናችን ይጠፋል። ታዲያ ንጽህናችን፣ ቅድስናችን፣ ድንግልናችን ጠፍቶ በምን አይነት መንገድ ነው ስርዓተ ተክሊል ይፈጽምልኛል ድንግል ነኝን ብለን የምንጠይቀው? ስለዚህ ዛሬ ይህንን የተማማርነውን ላልተማሩት ወንድሞቻችን ልናስብ ያስፈልጋል። ያወቅነውንም ደግሞ ላላውቁት ወንድሞቻችን ልናሳውቅ ያስፈልጋል። ምክንያቱም ይህ የብዙ ሰዎች ችግር ስለሆነ፣ ይህ የብዙ ሰዎችም ጥያቄ ስለሆነ ማለት ነው። ስለዚህ ይህንን የተማርነውን ሁሉ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማነውንም በዝን ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስት ወራሾች ያድርገን። ዛሬኛ የተማርነውን አስተምረን ቢሆን ዛሬኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ስታ ማህተብ አንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙቶቻችን ወንድሞቻችን እየሳቱን ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን ቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህ እንድናደርግ ደግሞ እርሱ አምላካችን ይርዳን። በተጨማሪም ደግሞ በእንደዚህ አይነት ጉዳዮች ላይ መምህራችን አቤል ተፈራ እንደዚሁም ደግሞ ሌሎችም አባቶቻችን መምህራን በደንብ በስፋት ያስተምራሉ እና እነሱ ላይም ደግሞ ገብታችሁ በስፋት መማር ትብን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ ደወል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደርጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷቸዋል። ይህንን ካላደርጋችሁ ደግሞ ዛሬ እንደ አጋጣሚን አስተምሮ ሰምታችሁ ሊሆን ይችላል፣ በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን አሳጠብቆ ያስተማረን የመከረን ይገሰን የአባቶቻችን አምላክ ለሁሉ እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።